እግዚአብሔር አምላክ በዚህ ድንቅና ታምራትን እያደረገ ነው። እግዚአብሔር አሁንም በስራ ላይ ነው። ለዚህም ብዙዎች በጌታ ቃል ሲጽናኑ በዚያ አይተናል። ከተለያየ አይነት ደዌና በሽታ ተፈውሰዋል። ከተሰሩበት ከጋንንት ስራትም ተፈተዋል። እግዚአብሔር አምላክ በባሪያው አልፎ በዚህ ድንቅና ታምራትን እያደረገ ነው። አሁንም የድንቅ የእግዚአብሔር እጅ እየሰራ ይገኛል። እሁድ ጥር 30 ከማለዳው እስከ 7 ሰዓት ተኩል እንዲሁም ማክሰኞ የካቲት 2 ሙሉ ቀን የትንቢት የፈውስና የነጻ መውጣት ዘመቻ። በዚህ ቀን ብዙዎች ከተሰሩበት ስራት ይፈታሉ። ብዙዎች በጌታ ቃል ይጽናናሉ። ለታመሙትም ፈውስ ይሆናል። በዚህ ቀን የምንወድ እግዚአብሔር ሰው እግዚአብሔር አምላክ ለዓለማችንና ለምድራችን ቀብቶ ያስነሳው እግዚአብሔር ሰው ነቢይ ደረሰ ላቀው እናንተን ያገለግላል። እናንተም ወደዚህ ወደ ተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በመምጣት የዚህ ድንቅ በረከት ተካፋይ ይሁኑ። ያንዳንዱ በህይወትሽ ውስጥ በህይወት ውስጥ የሚመላለሱ ማንኛውም ነገር በእግዚአብሔር ህልውና ቁጥጥር ውስጥ ነው። ስታለቅስ ይገደዋል። ስታዝኚ ይገደዋል። አንገት ስታቀረቅር ይገደዋል። ስትጠራው ይሰማል። ያንተ ጭንቀት ሰማይ ይሰማል። ምንም ነገር ሞክረው አይሳካም። ለምን ታስረዋል? የጌታ መልአክ በጥሳው ሳውንድ አይሆን አዎ ሌላስ የምሰራ ሁሉ አመዳረከው አዎ ገኛረከው አዎ ምን አረካ ወገባዲጃ እግሯን ይዛ ሌላው ሽባል ታረጋት ዳሮን ለፈጣ ፈልጋለሁ አባሮ ጋር አላስማማም ሰባት አመት ከሷ ላይ ተቀምጠናል እኛው በኢየሱስ ወልታት ቤቱን ትቶ የሄደ ሰው ማን ወንድሞች አሉ ሰሞኑን ቤት ከእናቴ ጋር ተጣልቶ ቤት ወጥቷል ከቤት ወጥቷል አዎ ወጥቷል ብሎ ስመጣ ነው ወደናንተ ቤት የሚመጣ ማንኛውም ነገር በክብር በስኬት በእልልታ እንዳይሆን እልልታ የሚቀማ መንፈስ በእናትሽ ዘር በኩል አለ አላው አውሊያኑ ብታ እሱ መንፈስ ዛሬ አናቱን ወጋው አለ ይሄ የእግዚአብሔር መንፈስ ዛሬ ለእናንተ ታምራት ያረጋል አሜን ሰለሞን ሶል ሰለሞን አንተ ካዲያ ወሪባ ሲያካፖራዲያ ስማኝ እግዚአብሔር አምላክ አንተን ይፈታል አሜን ትልልቅ ምርኮ ይገባል አሜን እግዚአብሔር ትልቅ መኪና ይሰጣሃል አሜን ዛሬ አይ ፕሮፌሰር ትንቢት እናገራለሁ አሜን እግዚአብሔር አምላክ ለዚህ ልጅ ይሄ አመት ሳይወጣ ቪዛ አሜን ቪዛ ይሄ ቪዛውንና ፓስፖርቱን እዚህ ፎቶ ላይ ልኮልኝ ይዤ መጣሁ ኢየሱስን አመስግኝ ይላርጋል አሜን ሃሌሉያ ብሩንሽ ነው አንቺ አደጋ ደርሶብሽ ምንሽ ላይ እግርሽ ላይ ይሄ እግሬ ተጎድቷል እና ባላንስ የለኝም መራመድ አልችልም ቁጭ ማለት ሽንት ቤት ምናምን ወንበር ላይ ነው የምጠቀመው እና አሁን ዛሬ ክራንቹን ጥለሽ እንደምትሄጂ ታምኛለሽ አምናለሁ በናዝሬቱ ጌታ በኢየሱስ ስም አንተ እግር ያደጋ መንፈስ እዚህ በኋላ በኢየሱስ ስም እኝኔ ተነሽ ቆሚ እጅ ተራመጂ ቀጥ ብለሽ እልልታ ጭብጨባ ለኢየሱስ ክብር ማማ ለስንት ጊዜ ነው እንደዚህ ሆንሽ 25 አመት ቆሚ ተነሽ የለም ተራመጂ ወልልታ ጭብጨባ ለጌታ ለየ እቺ ከኋላ ያለችው ልጅ አናል ከፍቼ ያየው ምንድነው አለች ፈውስ የሚያደርግ ስላለ ያየው ነው ምን አይነት ፈውስ አለች አይ የሚያድን አልኳት ቁጭ አለች
እንዶ እግሬን ያመመኝ ነበር ያድነኛል አለችኝ። ካመሽማ ያድንሻል እና ዘይት ሰጥሻለሁ ቀቢው አሳየችኝና ጥፍሯ ውስጥ ቀቢው አልኳት። ያንን ተቀባች። እምነት ካለሽ ትድኛለሽ፣ እምነት ከሌለሽ ግን አትድኝም አልኳት። ያን ወደ ስራው አገባች። ልብስ ማጠባት ይችልም እና እንደ ኪንታሮት ነገር ነው፣ በጣም ተሰቃያለች። አሁን ከሶስት ቀን በኋላ መጣችና አረማሚ አለችኝ። አቤት እግሬ ኮዳን አለችኝ። ያ አስም ለሃያ አመት ነው የኖረው ማለት ነው። በቤቴ ላይ ሽቶ የለም፣ ሰንደል የለም፣ ምንም ነገር የለም። በሚሸት ሳሙና እንኳን ያመኛል። በኪኒን ያለሁት ማለት ነው። ነብይ ደረሰ እዚህ ጋር ሲቆም ዛሬ አስም ላላቸው ይጸለያል ሲል እዛ ጋር ነበር ቁጭ ያልኩት። አለቀስኩ። እኔ በፌስታል ምናምን ማስታወቅ ስላልፈለኩኝ በሶፍት እየወሰድኩ ኪሴ ውስጥ ነበር ማረገው ማለት ነው። ውጭ ለመጣል ወዲያውኑ እንዲህ በቃ እሳት ቅጥል አድርጎ የሚያልፍ እንደዚህ ሆኖ ቅጥል አድርጎኝ አልፎ ደስ የሚል ነገር ተሰማኝ። ሰላም ሆነ ሰውነቴ። ኩላሊት መታመም የለም። አስም ያለ መድኃኒት መዳን፣ ሁሉም ነገር መዳን ስለሆነ የእግዚአብሔር ሰዎች ጌታን አመስግኑልኝ። በዚህ ቀን ብዙዎች ከተሰሩበት እስራት ይፈታሉ፣ ብዙዎች በጌታ ቃል ይጽናናሉ፣ ለታመሙትም ፈውስ ይሆናል። በዚህ ቀን የምንወድ እግዚአብሔር ሰው እግዚአብሔር አምላክ ለዓለማችንና ለምድራችን ቀብቶ ያስነሳው እግዚአብሔር ሰው ነብይ ደረሰ ላቀው እናንተን ያገለግላል። እናንተም ወደዚህ ወደ ተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በመምጣት የዚህ ድንቅ በረከት ተካፋይ ይሁኑ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።